توبشال وي نيا سام ربنا علام ربشال وي توبشال وي توبشال وي نيا سام ربنا علام ربشال وي تمسكنو ان دالعيش دامنا وطلون الكبلايش ان دالنكاش بقيتو شدلا تلكاش توبشال وي توبشال وي يا سام ربنا عالم رب شال وي توبشال وي توبش اوه برامبار سبر لو برامبار سبر لو اوه شكرا لجوه برامبار سبر لو برامبار سبر لو اوه شكرا لجوه برامبار سبر لو برامبار سبر لو اوه شكرا لجوه هاي لوكا اها هاي لوكا هاي لوكا هاي لوكا هاي لوكا هاي لوكا فاو لوكا هاي لوكا اها هاي لوكا يبولا حال يبولا حال يجيبا يبقى انت سويت كن عطوكم من دين ما كان لي جراكاتو ني دچرش هاي لوكا يا با هاي لوكا هاي لوكا انت انت ها انا كنتش بلا لبس ساعه لبس قوي ماكو جي اتش اندي قرصكني لبسالو من تنشي قرا هادي هو كنتش بلا تزرز لا يا جو هذا لم انت انت يا انت فينو ما كان ميرك اونته نو ميرا هاي لراسو كجدبو كلا قرصبو كو كزي لتنقساقسال شالكم تي ماكو وساين بوتها لي كوني كونو مكريا يموت امروبال انت وراسك دبل بل اهو زي تلفزيون است مندن يالو نغرني استي ويتن اندو كشماچو زيت يسطال يميل انفورميشن عله ويس فرنو يسفرال نو يميل انفورميشن عله مچم ما بشا غدنيا حزب كونو مصداجا بي سيمت قومو ندي هبلو كو يايا رندغو اندسو يالو تنكرت عله مكو منيست كونو منيست من هي است بعالم اقف درجه قوطي بانك زرفا فيلم نو ارا يا بانك زرفا لك ازي لايك تكلش متيو بانك انديت اندمي زرف يا قناش نو ها قدت يا صبيه تملش يا سمط ازي قچ بلا باغني نطلالن اهو كانتا غا سلفالف 5 دقيقه اسالفكبي من يا ورالي هي تنسكو انا ملو انا ملو ماكو لا ابرط قوي ما انو متاغبو فرنج نو አውሮ ባቢና ለሞተልህ አረባካቹ ነውቶ ተወበሻውን አላዶ ተወበሻውን አማለ አቤት አረንደዋ ፍሽባክሽ የሰዓት ደረሰልኝ እንጂ ገና ኩሽና ምን ትሰራለሽ ምንድነው የምን ጋኔል ነሽ ሆንሽ ምን ሆንሽ ዲሞክራሲ እንደው ፋራ እኮ ነው በእውነት እርጥብ እኮ ነው እንዴት ትሪትመንት እኮ ነው ምን ታት ትሪትመንት ምንድነው ትሪትመንት በዩቲዩብ እኮ አይቼ ነው ልሙትለ ፊት ያለ ሰልሳል ሲባል ሰምቼ ነው እየተቀባውት ያለ እስቲ ልሙትለ ሞክራጂ እንደሰማውት አልጌ እንደ ዩቲዩብ ላውራ አዳምጠኝ ተመልካቾቻችን እንግዲህ ይሄን መጠቀም በጣም አስፈላጊ ነገር ነው ትሪትመንት ማለት በጣም ጠቃሚ ነው ገበያ ላይ ሄዳችሁ እርዱን ትገዛላችሁ እርዱን ደሞ ያመጣችሁትን እርድ በውሃ ተበጠብጡና የተበጠበጠውን እርድ ፊታችሁን ተቀቡና 30 ደቂቃ ታቆዩታላችሁ ከ30 ደቂቃ በኋላ በጃምቦ ሙልጭ አርጋችሁ እያጎረፋችሁ ትታጠቡታላችሁ በደረት አልወጣኝ አልኩ እንዴ አይ ለጃምቦ ጃምቦ ይሄ ደሞ ምንድነው ጃምቦ ማለት እኮ ይሄ ጸጉር ምናምን መታጠቢያው ነው እንዴ ሰርንሽ ብያውን ልጣልሽ እንዴት እጂ ሰበበኛ አ እጂ እጂ ምን እጂ እንደው ሳታቂ ይሄን እንግሊዘኛ ትዳፈሪ ጃምቦታ እሱ ሻርፕ ሆነ የሚል በቃ በሻርሙ በሻርሙ ከተጠባችሁ በኋላ ድርቅ ሲል ድርቅ ምጥጥ ድምቅ ብላችሁ ትታያላችሁ ሙት መከረ ያንተ መከረው ግበቅ ማን እኔ እንዴው ወግ ለበቅ ለበቅ ያልሽው ከዚያ በኋላ እንዴት ነው የምትወኝ እሱ ቀጥሎማ ጋሚኑሱ ይሆናላ ምን ሰ ጋሚኑሱን ምን ማለት ነው እሱ ደግሞ ይሄን ማጣቀም እንዴ ነው ሁሉ ነገር አስረድቼ ይችላል እንዴ ጋሚኑሱ ማለት ቀጣይ የሚመጣ የሚታይ ይታይ ቀጥሎ የሚሆን ቀጥሎ እሺ እናዋለን አብረን እናዋለን አንሱን ተየውና ስለፈጠርሽ ጌታ እንሂድ እኔ አሁን የውልሽ የሻለቃን ሸሞጣ የታባን ኩርሻ አልችለው እንሂድ ባክሽ ለነሱ ይያል እንዴ እኔ ተቀበው ማለት
من ይሄ ነገር ቤት ይግኝ እኔ ወይ ነው ያወረድኩም አራራራ በዚህ አይነ ኩነ ሞግዳ ማምናስ አምስት ስድስት ካርቶን ሲገጥቶ ተውጣው እንጂ አይነ ነው ወግደን ይሄኛ ቤት ተገኘ ማለት ምከሰስበት ራሱ ምን እንደሚል ታውቂያለሽ የክፍለ ከተማው ህዝ መሳራቱ ሊበላል የሚችልበትን የዘይት መጠን በቤቱ ይዞ ተገኘ ተብዬ ተዋርጀ ተጎትቼ ወን ይወርዳል በእናት ኦራታይ ጎረቤት አይቶ ጠቁሞ ጉድን ከመሆን የቆብሳጥን ይወስድ አስቀምጥ አንጣው ባክ ምን ሆነ ግዴ ደሞ ከበር ቦታ ላይ እንዴ ጓዳ ይጣለ ግዴ ለማንጣው ግዴ እኔ ቆብሳጥን ይቀመጣል አንቺ ታወለሽ እና ነኝ ተው አረ ተው አንጣው ባክ አይ መብራታይ እግዚአብሔር ይላችሁ ይይ አጣፉት እኮ እንደው ስራቸው ወይና ስራቸው በቃ መብራት ማጥፋት እህ ማኩ ደሞ የሰው ስሜት አቋርጣለህ ደሞ ቆይ ምን ባይጋቡስ እዚህ የሰው ላይፍ ለማበላሸት አይደል እነተን እኮ የሰው ላይፍ ያንተ ላይፍ ለመረበሽ ሆን ብለው አስበውበት ፍቅር ይዟቸው ተጫጫተው እንደገና ደግሞ ሰርግ ይደግሳሉ በጣም የሰው ላይፍ ያበላሻሉ እነዚህ ደው ሰልባጅ የሰው ሰልባጅ ደማ አፋል ብለ ታወራለህ ቅንቅራም እንደው ይሄ በተሰግን በቃ እንደዚህ ሁኘ ልቀረን የበናንተ አረ ባካችሁ ነው ሻለቃ ሰው አረገኝ እንዴስ ከመቼ ነው በእናንተ እንዲህ መሆነ ወይ ነው ሶስና አንቺ ደግሞ አትልሽና ዛሬ እንትያ ሶስና አለኛ ቆይ እባክሽን እንደው ልጅ እባክሽ ጎሽ ተባረኪ ኔ እናት አይ ሰይ ያውልህ ልጅ ማለት ተባረክልኝ እኮ ያው አየህ አለባበሷ ጨርሳ ለሰርግ ዝግጁ ጨርሻ አይደል አባዬ ፀጉሬን አልተሰራው ፀጉሬን ተዚህ በላይ እንዴት አረግም አው በዛ ላይ ደግሞ ማስካራ ይጠፋል የት እንደገባ አላቅም ዝም ብሎ ነው የጠፋው እንዴት ብሎ ጠፋ ዝም ብሎ ጠፋ በቃ አላቅም የት እንዳለው ባለጌ የዛሬ ተስካራ ደግሞ ባለጌ ነው ሶሲ ልጠፋ ነው አትፈልጊ ብሎ ደብዳቤ ጽፎ ተራሽሽ ላይ አርጎ አሳስቦ ቢጠፋ አሁን ችግር ነበረው አባዬ ደሞ ትቀልዳለህ እንዴ ጂጂጂጂ አሁን ተስካራ ያላቀመ ነገር ነው ንገሪኝ ታዲያ እንደዚህ ብዬ ውጭ ሳይቶኛ ያቀመኝ እስኪ ምን እንደመስል አባዬ ግዴለ ዛሬ እንዲህ ብሎ ያሻላ ምን ችግር አለው አባዬ ደሞ አልገባህም እኮ እኔ እስኪ ምን እንደመመስል ሜካፕ አልተጠቀምኩም አንተ ለበስልኝ እኔ ከዚህ ሴት ይወጣ ጭቅጭቅ ስለማልችል ተስካራ ፈልጌ ደሞ መጣለሁ ምን አረጋለሁ በይጂሽ استيكي زي هلا بس تبدل نص بدي اكو خلاص يا هرني يقومش انكو ماسكاريس اني اسو وجهون وجهون وجهي وجهي هي يلا سلازي بيت دمو حالا ننغاغرالن ارا باك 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 من الله تنسته بتلبس እኔ መኩዬ በጣም ነው ወደህ እኔ ለተወደሃለሁ አልኩና ነው አንተ ወደሃለሁ በጣም መተለይ እንትወደይ ከሆነ ተነስና ለበስ ግዜ የለኝም እሺ አትበለኝ ተነስ እሺ አንዴ ብቻ ፖስት አድርገህ እመጣለሁ እሺ መጣው እሺ ይላል እዚህ ጓያ እሺ እኔ ለእናንተ ልበድላችሁ ወይ ንገሩኝ እስቲ በደቡብ ሱዳን በኩል በነብየ ለጠፋ እሺ በሩሲያና በዩክሬን ጦርነት
ዩክሬን ወታደር ቀጥራለሁ ብላለች። ጀል ቀጠር ወጦ ወጦ ወጥልኝ እንዴ እንዴ ሁወይ ጉድ ዩክሬን ቀጠርስል እንዴ ይሆንልኝ እነዚህ አሃ እሱን ኋላ እንነጋገራለን። አሁን ግን ለርሳቸው ወጡልኝ። እውነቴን ነው። እኔ አሁን የኚህ እዚህ ሰውዬ የሻለቃን ሽሙጥ እንዴት ነው የምችለው? ፈገግ ብለ አርፈ ደመጣ ሲለኝ የታባነ ሽሙጥ እንዴ ምትለው እንዴት ነው የምችለው? እንዴት ነው አይኗ ማየው? አንድ ቀን የመኩሪያ የተሰብ አልፎለት በጊዜ ሰርግ ድግስ ልቅሶ እንኳን ተገኝቶ ቀብር እንኳን ቀብሮ ሲመለስ ነው ምን ደርሰ እንዴ? ምን አይነ ፍርጃብ የተሰብ እንጂ ዩክሬን ሊሄድ ስላቸው ሶስቱም በአንድ ጊዜ እንደዚህ አሉ። ተውቻለው ወዴ ተውቻለው ወዴ ሊያልፍ ለሚያልፍ ገን ነው መናደዴ ተውቻለው ወዴ ተውቻለው ወዴ ሩሲያና ኩሬ ሊታረቁ ሊያልፍ ለሚያልፍ ቀን ነው አንተዛዘባ ግዴ ይሄድ እኔ እንዲያል ቋንት ምን አይነት ቤት እንደገባው አረ እንደው ስለፈጠር የቅርግዳ ቀደምሽን ምን አለ አሁን ሌላ ጊዜ ብትቀበይ ምን እንደው ተፈጠረ ደሞ ማኩ ካልሲ ሳላረግ ሂዴ ያለ ካልሲ ነው ምትለው ይሄ ምንም አልልም እላያችን ላይ እንዳልከብን ሰይጣን ከነ ልጆቹ ይበልብ አረ ስለማዳን ያለ ምን ሆነ አላንተ እንደው ይመርግማኑ ማኑ እንደው ምላስ ላይ ነቀሰል ምንድን ምን ማለት ነው? ታይ እንጂ ታይ ታይ እንዴ እንዳትናገሪ። ስሚ ወልጄ አሳድጌ አብልቼ አስተምሬ ረግሜ እንዳንድ ኢትዮጵያዊ ወላጅ ያድርሽዋል። ምንድነው ዛሬ አንተ እንደዚህ እንደው ነገር አካበድክሳ? እንዴ ምን ነደቆ ያበሻ ሰርግ አይደለም እንዴ? ምንድነው ባፍጤ ማራችን ልደፋን ነው እንዴ? ቀስ በላ እንደርሳለን። ታይ እንጂ አንቺ ያበሻ ሰርግ ቢሆን እኮ ወንድየው የሚያገባው መጥቶ እኮ አውሮፓዊ ነው ፈረንጅ እኮ ነው። ውይ ፈረንጅ ቢያገባት እኮ ሰርጉ በሀበሻ ደንብ ነው የሚከበረው። በቃ እና ቢሆንስ እንዴ? ስማ ሞክሮይ በእውነት እንዴ ሙሽራው ቀስ ብሎ ትብሎ ዘግይቶ ካልመጣ ምን ያበሻ ሰርጎነና እድምተኛ ሁሉ ተሰብስቦ ምን ነው ሙሽራው ዘገየሳ እያለ በረሃብ ሆዱን ካላከከው ምን ያበሻ ወግ ደንብ ሆነና የኛ ደንብ እኮ ይሄ ነው ወጉ። በቃ እውነት ምን ነው ዝም ብትይ ሰሪ አንቺ ምን እንዳንቺ አይነት እኮ ነው ባህል እያለ እንደ ቆዳ አልፊ ወዲና ወዲ ያርግም ይጫወትብን። ባህል እኮ ስሚ ይወለዳል ያድጋል ይሞታል። የሃይማኖት ቀኖና አይደለም ይለወጥ ይችላል። የማይለወጠው የሃይማኖት ቀኖና ነው። ወረኛ ምን ታወራለህ? ስማ እኔ ደግሞ ትክክለኛ ባህሉ ትባው መከበር አለበት ነው ማለት ያውልሽ። ስሚ ቴሌ መብራት ኃይል ውሃ ክፍል በአንድ ግንባር ፈጥረው አንድ ላይ ተባብረን እንሰራለን ብለው ቱቦ ቆፍረው ደሞ ከቆፈሩ በኋላ ሳይስማሙ ጥለውት የሄዱት ክፍት ቱቦ ውስጥ ግቢ ሌላ ምንም አለ? አረ ጣላቴ ድርግም ብሎ ይግባዛ ጉድጓድ ውስጥ ምን ያማርታል ይሄ? ደማን ሰይጣን አንተ እኔ ሰይጣንና አንተ በቃ እኔ በቃ ምላ እኔ እንደውም አውላልቅ ያለ ድምዳለ መልስ ተነጠላ መልስ ተነጠላ መልስ ጥላታን እነ ደረጀ ገልብጠሻል። እንደውም ባንተልክ ምለራ ልጋግር ነው አለ ያው ታቂኛለሽ ያው ታቂኛለሽ ታቂኛለሽ እኔ ጉድጓድ ተቆፈረ ጉድጓድ እኔ በወጭሽ ወጭ አትግዳት ወጭ እንጀራ መጋገሬን ትቻለህ እንዴ? እንደዚህ ሀይለልጅ ጀምር አንዴ አርድ እርድ አንደዚህ ቅመም ስቀባዩ አልኩ። እማዬ ታዩ በቃ እያየሽው በጭንቀት ልብሱ ሰፍቶት አይደል እንዴ? የኔ ሐሳብሽ ስራ አረ ስለማዳለለ ማያሻ መጠበጫ እጪ አረ ነው እንግዲህ አንቺ ደግ ምግባችሁ ነው እንጂ ነው እንድምሽ አረ ናውጣ አረናውጣ ዛሬ በደና ነው እንዴ? እንዴ ባፍጢ ማራ እንዴ ሰውዬ እንዴ ዛሬ ወይኔ አባዬ ምን አለ አንቺ ስንዴ ልብስሽ እንደው ምን አለ ይሄን ነገር አቆመሽ ብንሄድ ምን አለ? እናንተ ናችሁ እኮ እንደዚህ የምታጨቃጭቁኝ። እንዴ ጨረስኩ እንዴ? ምንድነው ማድረግ ጨረስኩ? ውይ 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 ለካ ወርቄን ጌጤን ልብሴን ሁሉ አልጋው ላይ እንደዘረገፍኩት ነው። እሱንም ማሳልቆልፍ አለ ያስገባና መኝታ ቤቴ መጀመሪያ አልቆልፍ ካፍቼ ማለት አይደል? ምን ብሎ ነው ይደለኝ? ቀይሩ ማሳል ምን እያረክ ነው? ካልሲውን እየፈለኩ እንደዚህ እንደዚህ ካልሲ
ከኛ አፋለ ወነት ይሄኛው ስካልስ አትፈልገው በኔ በኔ ታባዬ ምን ሆንሽ ቦርሴን ረሳው ታባዬ ጂጂጂጂ ዚያዛ ምን ታካብዳለች አካባጅ ሰው ሆድ ውስጥ መቃስ በሚረሳበት ሀገር ቦርሳ ተረሳው ተብሎ እንዲቆና አንዲ አባዬ መመለስ አለብኝ ስልክ የምዛ ውስጥ ነው ወይ ፍርጃዬ ዛሬ ደው ኒጀው ጀው እናንተ ሰዎች ግን ዛሬ ተናግራሙ ብትወጡ ይሻላችኋል እኔ ምን ዛሬ ግን ነገር ያለው እኔ ነገር እንዴ መኪና አውጥቼ አደባባይ አቆንኩ በኋላ ከግቢ ወጥ አንተ ሰውዬ እንዴ ደሞ አንተ እስክትለብስ እኔ ቆሜ ልጠብቅ ነው አይደለም አጋሺ እኔ እኮ አሁን ሳስበው ልልበስ አልልበስ እያሰብኩ ነበር ግን ሳይው ስመለከተው እንዲለካሽ ያደረኝ አረ እንደው ስለፈጠራችሁ ጌታ ባካችሁን ውጡ እሺ ጌታ አይነ ፈተና ነው ጥሩ ነው እጂ በቂ አንተ እንደው ምን እንደው ባክቲ ማራችን ትደፋለህ እንዴ ባክቲ ምን ይሄው በቃ ጨረስኩ ስታታለህ አሁን እጂ ነው ውጡ ባካችሁ ምን እነዚህ እንደው ምን እዚህ እንደው ምን ጉድ ነው እንደው ምን አይነት ጉድ ነው ጌታ ከደከደማሽ እሺ ጋሽ ተውበሻላል ወይ ተውበሻል ወይ ኛሳምሮብና አላምሮብሻል ወይ እንዳላይ ዳመና ተሏን አልከበላይሽ እንዳል ጌቶኝና አይ ተውበሻላል ወይ ተውበሻል ወይ ለልበይ ታሰረቻሉ ይበቴ ዳረ ታሰረቻለ ይነተ ዳረ ነተ ሙሽርየት እናተ ለልበ ሸናተ ለልበ ሸናተ ሙሽርየት እናተ ለልበ ታወሻላሉ ይተወሻሉ ይ ያሳብሮ አባኮትን ምን ስነ ስርዓት ነው መንጃ ፍቃድ ሰጥቶ ይችላል ወደ ሰርግ እየሄድን ነው በተከለከለ መንገድ ላይ መጥቶ መንጃ ፍቃድ ሰጥቶ ይችላል ምን ፍቃድ ንግድ ፈቃድ እኛ ነጋዴ ነን እንዴ ምን ማለት ንግድ ፈቃድ ነው እኮ መስለኝ ታኛ ደው ቱጃር እንደ ዘይት ነጋዴ መስላል ይገባኝ እንዴት ነው ነገሩ አባኮትን መንጃ ፈቃድ ነው ያልኩት ህግ ያስከበርን ነው እዚህ ጋሽ በቃ አሁን አንተ ጭቅጭቅ ቶ ቶ ቶ አትጨቃጨቃት ለምን እንዴ ምን ሰርጉን ንቀር እንዴ እሷ ጋር እየተጨቃጨቅነ እንቺ አዎ መኪና ያለፈ ቶ ዝም በል በቃ ያናስ እንቺ ያው ሸማቾች ዘይት ማወጣበት ነው ቶሎ ይይና መልሽልኝ ይቅርታ እኔ የጠየቁት እሳቸው ነው እርሶ ምን አገባውትና ነው አባኮት መንጃ ፈቃድ ይስጥኝ እሳቸው እንዴት አገባትም አንቺ እንዴት አገባትም ባልና ሚስት አንድ አካል አንድ አምሳል አንቺ ምን ምሉት ምን አጣጥል ነው ባልና ሚስት አንድ ናቸው ነው የሚባል እሱን የሚመለከተው እኔን ይመለከተኛል እቺ እኔ የምለው አንቺ እንት አሁን እኮ ዘይት ከሸማቾች አውጣለብቲ አረ ሰሞኑን አገራችንን የበጠበጠው ዘይት ምንድነው አረ ተወኝ እናቴ ሰሞኑን እንግዲህ ሸማቾች ይመጣል ተብሏል አረ ሸማቾች ሊያመጡ ነው ይሁን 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 እንዴው ጥረቱ ግን ታወቀ ምክንያቱ አስካልዬ እኮ ትናንትና ነገረችኝ ቡና ጠርታ ከዛ ሀገር ፈረንጁ ሀገር ዘይቱም ይመረትበት ማሽኑ የሚያዞረው ማለት ነው ጨማቂው ሞተሩን ሰብሮት ነው አሉ ሰራተኛው ምን ሆንኩ ብሎ እንጃ አባለቤቱ ጋር ተጣልቶ ነው መሰል ስብር ያርገው እንጂ እሱ ሰብሮ ጥሎት ነው አሉ አዲ አለቃው ቢጣላ እዲ ሀጉሮሮ ላይ ይቆማል ምን አለ ቢከስ ቢከሰስ ፍርድ ቤት ደብይ እኔ ግን እንደው በእውነት የኛ ሀገር ነጋዴዎች ታዘብኳችሁ እንዴ እኔ ምነው ኢትዮጵያ አይደሉም ግን እነሱ አንቺ ያንቺ ደንበኛ ያንቺ ደንበኛ ያንቺ ደንበኛ ሰው ነው እንዴ እሱ ሀሱቃ እንደው ለሞት ለመኩያይ ሀሱ እቃ ከገዛው ሰው ብላተጥ ሁለተኝ አንቺ መኝታ ቤቱ አልጋ ስሩ ለልጆቹ መኝታ ቤት ከተደራራቢ አልጋ ለልጆቹ መሬት ፍራሽ ላይ አስተኝቷሉ ከተደራ ደሞ የሚበላ ዘይት ወስዶ መጣዳጃ ቤት እስቲ ሙጭ በለ ደብቆ የተገኘ መጣዳጃ ቤት ደብቆ ተገኘ ማጡልኛ ፖሊሶች መጀመሪያ በሲቪል በፎርማተር ይልከው ቼክ አስደረገው ሲረጋገጥ 5 ሊትር በዚህ 5 ሊትር በጀርባው በእንዲህ ያለ ነጠላ ሳዝለው የመንታና ታስመስለው እያደው እንደውን የማልን ደስ አለኝ በጣም ደስ ሁለተኛ ከሱ ላይ አንዲት ነገር በነጣ ቢባል አንወስድ ነጻ ካለስን ይሄዳል ነካ ነጻ ይከፈልም ተይተው ይቅርታ ሌላ እርምጃ እንደወስድ አታስገድዱኝ እባካችሁ መንጃ ፍቃድ ሰጡኝ አለሽ እንዴ መንጃ ፍቃድ አልኩኝ እኮ አይሰማ አለች እንዴ አለች እኮ ናት አሁንስ ነው ማይ አረ ስለመዳን ያለም ልቀቅን እንድናቀ አረ ኒል ሰርግ የሻለቃ ሰርግ ነው ግድ የለሽም ሻለቃ ኮ ነው አው አው ሻለቃ ሻለቃ ኮ የልጁ ነው ኮ
ሌላ እርምጃ እንደወስዳት አስገድዱኝ እባካችሁ መንጃ ፍቃድ ሰጡኝ ኃይል አለችልኝ ኃይል እናቲ ኃይል እግዚአብሔር ነው ብሏል ታይ በእንጂ እንደው አፍሪካና ኃይል መቸም ግን ነው እናቲ በመግባባት የለምጭ ይሄን እንዴ አለች ያሳዝናል ግን ጠሩ አቅራቢያውት ባለ ፖሊስ ጣቢያ ሄደው መውሰድ ይችላሉ አሁን ለትራፊክ ፖሊስ አስተላልፈን ምን እቺ ቷት ስም እንቺ ደሞ ገብቶኛል ነገሩ ልንገርሽ ምንድነው ሐሳብሽ አንቺ ዋናው ሐሳብሽ መንጃ ፈቃዴን የኔን ወስደሽ ስልክ ቁጥር ከዛ ዲክ አርገሽ ልትደውይ ወርድ ያለው ከሚስቴጋ ሁለቱን ይጃለው አአ በቃ ያለው ልትደውል እንዳታነሳ ልሙት አረ እንደ ልሙት ይል በቃ እንዴ ምንድነው አለሜቱ አልነሳልሽ ደሞ ይሄው መኩሪያው ሙት እቺን መኪና ግፊ እንዳትለኝ ታዲያ ማን ይግፋ እንዴ እኔ ስማ እቺ መኪና እየገፋው ነው ይሄ ጀርባዬ በሽተኛ ሆኖ የቀረ እጄ አንቺ ጀርባ በረጋ ዘይት ነው ደጃው ምን ነው በተገኘ ዘንድሮ ጉልበቴንም ባያዘው ነገር ያለ እንኳን ወገብ እኔ ነገር ያለ አልገፋም እኔ አልገፋም ውረዱና ውረዱና አልፉ እናንተ ውረዱ ባካችሁ ውረዱ እቺ ደሞ ምንና እኔ ልገፋልሽ ውረዱና ገፉ አሳችናል ውረድ ባካችሁ እኔ አልገፋም እኔ ግፍ እንዳትለኝ እኔ ልጅን ወገብ የሚያመኝ እቺ መኪና እየገፋው ምን አይነት ጣጣ ነው ያለው ወሽ ወይ ደረስን እኮ ያው አሁን አቁም እኮ ስገባ እንዴ በር ላይ ነኛ ታሞም እ ምንድነው ያው ያሳዝናል በጣም ያሳዝናል ወንስ ያሳዝናል ምንድነው ዝም በል እስኪ አንተ ምንድነው አባዬ ዝም በይ እ እናት ናችሁ አፈር ልብላ አፈር ሁን አሁንም ዝም በል ምንድነው ቆይ መኩ ዝም በል የፖሊስ ታዲያ እሺ እኛ እኮ አሁን ደርሰን አታሞም ከበሮም አይመጣም እኮ አዎ አሁን ሶስተኛ ላይ ናችሁ ቆይ ሰው የፖለቲካ ነው እንዴ ሰው አራ ናው እንዴ መጣና ከዚያ ላይ ያሳዝናል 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 ሻለቃ አይዞ አይዞ እኛንም ባለፈ ገጠመን እንደዚህ እኮ ነው ነጮቹ አዎ ታዳጊ አድርገው እየገቡ ይጃገሮዶቹን ጨረሱ አዎ ጨር መጣን እዚያው መጣን እሺ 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 እስቲ መከናው እሺ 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 አባዬ ምንድነው እሺ ምንድነው ያገባት የነበረው ፈረንጅ ነው ዋና ጭበርባሪ ሆኖ ተገኝቶ አሁን አፋፍሰው ፖሊስ ጣቢያ
እንትና ማነው ማይክ ይሆን ይችላል ግቡ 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 እንዴ ወዴት ነው መገባ ፖሊስ ጣቢያ ምን ላረክ እንዴ እንድትስቀባው እንጂ እንዲዘንጭ ወዴት ሄዳል የት ሄዳል አይሞት እኔ ነኝ የሞትኩሽ ምን ሆንሽ አሁን ምንድን ነው እንዴ ስለቀለቅ እንደዚህ ለባብሽ የት ሄዳል አሁን ሰርጉ ቀራል ካጣብ እኔ ገዛለሁ ይቅር ግድ የለም እኔ ግቢ እናት በቃ እናንተ እንዴ አንድ ዙርም ቢሆን እንደዚህ ለብሽ ከተማውን ዙር ይመጣል ለርድ ብለሽ በቃ ለርድ ብለሽ አንድ ዙር ከተማውን ዙር አረ ስለመድሃኒ አረ ግቡ በዛ እንከራይ አረ ግድ የለም አስወድጅብን እንደዘይቱ አሰድጅብን ደሞ ለርዲየ ብየ ነው ወክ ማረግ በለሽ እቺ ከንቱ አሮጊት